እንደሮፓና አቆጣጥር በ2008 ባርሴሎናና ስፓኞል በጦፈ የደርቢ ጨዋታ ተፋጠዋል። የባርሴሎና ኮከብ ተጫዋች ሊዮኔል አንድሬስ ሜሲ ቀድሞንም ቢሆን በልዩ ችሎታውና ክህሎቱ ጎልቶ ይታይ ነበር። ነገር ግን በዚህ ግጥሚያ ላይ ነበር ድንቅነቱን ብቻም ሳይሆን ትህትናውንና ስፖርታዊ ጨዋነቱንም ያሳየው። በጨዋታው መሃል ጥበበኛው ተጫዋች ኳስ እየገፋ ሲሄድ በመንገዱ ላይ የቆመው የስፓኞሉ ግብ ጠባቂ ካሜኒ ብቻ ነበር። ሜሲ ጥሩ የግብ አጋጣሚ ቢያገኝም ነገር ግን ኳሱን ወደ መረብ አልመታውም። ኳሷን ከግብ ውጭ ወዳለ ባዶ መረብ በመምታት ሆን ብሎ በግልጽ ያገኘውን የጎል እድሉን አጣ። ከዚህ አስደናቂ ስፖርታዊ ጨዋነት በስተጀርባ ያለው ምክንያት ብዙዎች ሲያጠያይቁ ቆዩ። ነገር ግን ከጥቂት ቆይታ በኋላ ግልጽ ሆነ። የስፓኞሉ ግብ ጠባቂ ካሜኒ ተጎድቶ ወደ ቦታው ለመመለስ ሲቸገር ሜሲ ተመልክቷል። ሆን ብሎ ግቡን በማጣት ሜሲ ርህራሄውንና ፍትሃዊነቱን አሳይቷል። ከግል ክብር ይልቅ ለተፎካካሪው ቡድን ተጫዋች ደህንነት ቅድሚያም ሰጥቷል። ይህ ከራስ ወዳድነት ነጻ የሆነ ድርጊት በደጋፊዎችና በተጫዋቾችም ዘንድ ግርምትን ፈጥሯል። በዚህ ለየት ባለ ስፖርታዊ ጨዋነቱ ሜሲ አድናቆትን አግኝቷል። እግር ኳስ በግለሰብ ስኬት ላይ ብቻ ሳይሆን በተጫዋቾች መካከል ስላለው ግንኙነትና መከባበር ጭምር መሆኑን በተግባርም አስመስክሯል። Sportsmanship is integrity. ስፖርታዊ ጨዋነት ሐቀኝነት ነው። Sportsmanship is respect and kindness. ስፖርታዊ ጨዋነት አክብሮትና ደግነት ነው። Self-control. ራስን መግዛት ነው። አንድ አጋጣሚ ማንሳት ይችላል። በኢትዮጵያ ፕሪሚየር ሊግ ያጋጠመ ነው። አንድ የሙገር ተከላካይ ዳንኤል የተባለ ተከላካይ ሜዳ ላይ ይወድቃል። የወደቀው ደግሞ መተንፈስ በማይችልበት መንገድ ምላሱ የመተንፈሻ አካሉን ከልሎ ነው። በጥቂት ሰከንዶች ልዩነት ወዲያውኑ እርዳታ ካላገኘ ህይወቱን ያጣል። አወዳደቁ በጣም መጥፎ ነበርና ማንም ሰው ይህንን ሊያግዘው አልቻለም። የህክምና ባለሙያዎቹ በሁለቱ ክለቦች በደደቢትና በሙገር ጨዋታ ነው የተፈጠረው። ማንም ሰው ሊያግዘው አልቻለም። ምን ማድረግ እንዳለባቸው ግር ብሏቸዋል። ይሄ ለመጀመሪያ ጊዜ ነው የተመለከቱት። ከነሱ መካከል በቤተሰቡ በህክምና ሙያ ላይ በበርካታ ቁጥር የተሳተፉ ወንድሞቹ፣ እህቶቹ፣ ሐኪሞች፣ ነርሶች የሆኑ አንድ ተጫዋች ነበርና ይህንን ጉዳይ ያውቀዋል። ምላስ መዋጥ ነው የሚባለው በተለምዶ። በእርግጥ በህክምናው አጠራር ሌላ ነው እና ምላስ የዋጠን ተጫዋች በሰከንዶች ልዩነት ህይወቱን ማትረፍ የሚቻልበትን መንገድ ያውቀዋል። ያ ደግሞ ዋጋ ያስከፍላል። ምክንያቱም ተጫዋቹ ራሱን ስቷል፣ አፉን ገጥሟል፣ አፉን ማስከፈት አለበት። ከዛ በኋላ አፉን በደንብ ከከፈተ በኋላ ደግሞ በመካከል ጥርሱ እንዳይነክስ ምላሱን ለማውጣት በሚደረግ ጥረት በመካከል የሚገባ ነገር አለ፣ ክፍተቱን ለመፍጠር ያንን ማስገባት አለበት። ከዛ ደግሞ ምላሱን ከገባበት ወደ ጉሮሮ አካባቢ፣ ወደ መተንፈሻ አካላቱ ከዘጋበት አካባቢ ማውጣት አለበት። ይህንን ማድረግ እንግዲህ ዋጋ ያስከፍላል። እጆቹን በጥርሱ በጣም ነው የሚነከሰው፣ ምክንያቱም ራሱን አያውቅም የወደቀው ተጫዋች። ስለዚህ በሞትና በህይወት መካከል ተገኘ ተጫዋች፣ ይሄ የወደቀው ዳንኤል የተባለው የሙገር ተከላካይ። በኃይሉ አሰፋ ወይም በቅጽል ስሙ ቱሳ ይባላል። በኢትዮጵያ ብሔራዊ ቡድን በሐዋሳ ከተማ በደደቢት እንዲሁም በቅዱስ ጊዮርጊስ በኋላም በሰበታ በጣም ግሩም ተጫዋች ነው። የመስመር አጥቂ ነው። እሱ ይህንም ስለሚያቀድም ያነሳሁት እሱ ነው። የቤተሰቦቹ አብዛኞቹ ወንድሞቹና እህቶቹ በህክምና ሙያ ላይ የተሰማሩ ናቸው። ወዲያውኑ በፍጥነት ወደ ተጫዋቹ ሄዶ ኃላፊነት ወስዶ እኔ ይህንን ነገር አደርጋለሁ ብሎ ሌላ የሚረዳውም ሰው አልነበረም። እጁን ከቶ እጁ በጥርሶቹ መካከል እየተፋተገ በጣም ጉዳት እየደረሰበትም ቢሆን የእግር ኳስ ተጫዋቹን ህይወት ለማትረፍ በጣም ከመትጋቱ ብዛት እጆቹ ብዙ ጉዳት ደርሶባቸዋል። ከዛ በኋላ ምላሱን አውጥቶት ተገቢውን ስራ ሰርቷል። ይሄ የስፖርታዊ ጨዋነት አንዱ መገለጫ ነው፣ የሰብአዊነት መገለጫ ነው። የፕሪሚየር ሊጉ የውድድር ዘመን ሲጠናቀቅ የፕሪሚየር ሊጉ አወዳዳሪ አካል የኢትዮጵያ እግር ኳስ ፌዴሬሽን በወቅቱ የዓመቱ የስፖርታዊ ጨዋነት ተሸላሚ በሚል ሸልሞታል። ይሄ እንደ ጥሩ አጋጣሚ የሚነሳ ነው። እነዚህ ታሪኮች ስፖርታዊ ጨዋነት ከማሸነፍና ከመሸነፍ ባለፈ ስፖርት ሌላ የሰብአዊነት ገጽ እንዳላት ለማስታወስ አብነቶቹ ነው የሚጠቀሱ ሕያው ምስክሮች ናቸው። በእርግጥም ስፖርት የርህራሄ፣ የቁርጠኝነትና የድጋፍ እሴቶችን ያቀፈ ነው። ስፖርታዊ ጨዋነት ደግሞ የሁሉ ገዢ መጀመሪያ ስፖርት አንድ የስራ መስክ ነው። በዚህ የስራ መስክ ውስጥ ስፖርታዊ ጨዋነት ወይም ደግሞ በሌላው ሙያ መስክ ታማኝነት፣ ጨዋነት፣ የስራ ባህሪ፣ የስራ ዲሲፕሊን እንደማለት ነው። ይሄ ነገር ከሌለ መጀመሪያ ስፖርት በራሱ ዋጋ የለውም። ሁለተኛ ስፖርት እንደምታውቂው ውድድር ነው።
ውድድር ላይ ደግሞ ስፖርታዊ ጨዋነት በብዙ መንገድ ነው የሚገለጸው። ለምሳሌ ከስፖርታዊ ጨዋነት ድርጊት ውጪ የሆኑ ነገሮች መካከል ሆም ብሎ የጨዋታ ውጤትን ማስቀየር ነው። ተመልካች ጨዋታውን ለመመልከት መጥቶ የሚፈጠረውን የሜዳ ላይ እንቅስቃሴ ለማየት ጓጉቶ አስቀድሞ ከጨዋታው በፊት ውጤቶቹ የሚጠናቀቁ ከሆነ በዚህ ውጤት እንጨርሳለን በሚል ሁለቱ ቡድኖች ቀድሞ ተነጋግረው ከስፖርታዊ ጨዋነት ድርጊት ውጪ ያንን ካደረጉ ስፖርት መኖሩ ራሱ ጥቅም የለውም። ስለዚህ በስፖርት ውድድሮች ታማኝነትና መልካም ስም ላይ ከፍተኛ ተጽዕኖ አለው ስፖርታዊ ጨዋነት። ስፖርታዊ ጨዋነት ህግን ከመከተል ያለፈ ሲሆን ውጤቱ ምንም ይሁን ምን ተፎካካሪዎችን በአክብሮት መያዝ፣ በፍትሃዊነት መጫወትና የትጋት ዋጋን መገንዘብ ነው። ስፖርታዊ ጨዋነትን በክለብ ውስጥ እንዲሰፍን አሰልጣኞች ከፍተኛ ሚና መጫወት ይኖርባቸዋል። እንደሚታወቀው አሰልጣኝ በአንድ ክለብ ውስጥ እንደ አባት እንደ ወንድም ሆኖ የሚያገለግል የመሪነት ሚና ያለው መሆን ይኖርበታል። አሰልጣኞች የስፖርታዊ ጨዋነት እሴቶችን በተጫዋቾቻቸው ውስጥ ማየት ይፈልጋሉ። የስፖርታዊ ጨዋነት መርህ በሁሉም ነገር ባህሪን ስለመገንዘብ ነው ይላሉ። ተጫዋቾቻቸው በድል ጊዜ ትሁትና በሽንፈት ጊዜ ደግሞ ቸር እንዲሆኑ ያስተምራሉ። እያንዳንዱ ጨዋታ መድረሻ ብቻ ሳይሆን ጉዞ መሆኑን መረዳት ነው። ተጫዋቾቻቸው ጥሩ ተጫዋቾች ብቻ ሳይሆኑ ጥሩ ሰዎች እንዲሆኑም ይፈልጋሉ። አሁን ቀዳሚው ሰውነት ነውና የመጀመሪያው ነገር አሰልጣኙ ራሱ በእግር ኳስ ውስጥ ብቻ ሳይሆን በስፖርት ውስጥ የሚያስፈልጉ ስፖርታዊ ጨዋነትን የሚያሰፍኑ መርሆችና ድንጋጌዎችን በሚገባ ማወቅ ይኖርበታል። ይህንን በሚገባ ማወቅ ከቻለ ለተጫዋቾቹ እና ለቡድኑ አባላት በሚገባ ማስተላለፍ የሚችልበት አቅም ይኖረዋል ማለት ነው። ከዚህ በኩል ደግሞ ስፖርታዊ ጨዋነት ስጋ ለብሶ የታየበት ትዕይንት ከአትሌቲክሱ መንደር። እንደ አውሮፓውያን አቆጣጠር በ1992 በባርሴሎና በተካሄደው የበጋ ኦሎምፒክ በወንዶች 400 ሜትር ውድድር አስደናቂ የስፖርታዊ ጨዋነት ትርኢት ታይቷል። እንግሊዛዊ አትሌት ዴሪክ ሬድመንድ ሜዳሊያ ካገኙ ተወዳጅ አትሌቶች አንዱ ነበር። ሆኖም በውድድሩ አጋማሽ ላይ እግሩ ተጎድቶ በህመም ሜዳ ላይ ወደቀ። አሳዛኝ ክስተት። የሀገሩ ዜጎች ፍርሃትና ድንጋጤ ወረራቸው። በቴሌቪዥኑ መስኮት አሻግረው እየተመለከቱ እጃቸውን ሰደው ቢያነሱትም ተመኙ፣ ግን በስፍራው የሉም። ሬድሞንድ ከባድ ጉዳት ቢደርስበትም ውድድሩን ለመጨረስ ቆርጧል። እየወደቀና እየተነሳ የጀመረውን ለመጨረስ ወስኖ ወደ መጨረሻው መስመር መጓዝ ጀመረ። በድንገት አንድ ጠና ያለ ሰው የደህንነት ማገጃውን ጥሶ ወደ ሬድሞንድ ሮጠ። ሰውየው ጂም ሬድሞንድ ነበሩ፣ የአትሌቱ ወላጅ አባት። ጂም ልጃቸው ጋር ደረሱና በትከሻቸው ደገፉት። ዴሪክ በአባቱ እድሜ በተጫነው ትከሻ ላይ ተደግፎ በምጥ የታጀበ ጉዞውን ቀጠለ። አባትና ልጅ አብረው ወደ መጨረሻው መስመር ጉዞ ቀጠሉ። ተመልካቹ በተደረገው አስደናቂ የአባታዊ ፍቅርና የድጋፍ ተግባር በግርምትና በማዘን ይመለከታቸዋል። በመጨረሻም የፍጻሜውን መስመር ሲያልፉ ስታዲየሙ በሙሉ በጭብጨባ ጮኸ። በአባትና ልጅ መካከል ያለው ትስስርና የአትሌቱ ተስፋ ለመቁረጥ ፈቃደኛ ያለመሆን የማይበገር መንፈስን የሚያሳይ ጠንካራ ስፖርታዊ ጨዋነትና ጽናት አንድ ላይ ቆመው የታዩበትም ነበር። ስፖርታዊ ጨዋነት ጨዋታውን ተጫዋቾችንና ራስን ማክበር ነው የሚለው የፋሲል ከነማና የኢትዮጵያ ብሔራዊ ቡድን ተጫዋች አስቻለው ታመነ በስሜታዊነት መጫወት እንዳለ ሆኖ፣ ነገር ግን በታማኝነትም ጭምር ሁሉን ነገር ሲሰጥ ውድድሩን የበለጠ ትርጉም ያለ ያደርገዋል ይላል። መጀመሪያ ሜዳ ውስጥ ከመግባት በፊት በእግር ኳስ ሶስት ነገሮች እንደሚገጥሙሽ ማሰብ አለብሽ፤ ማሸነፍ፣ መሸነፍና እኩል መውጣት። ስለዚህ እኔ በግሌ ኢሞሽኔን እቆጣጠራለሁ። ያ ምንድን ነው? ሳሸንፍም ያሸነፍኩበትን መንገድ ደስታዬ በልክ ነው የሚሆነው እና ያንን ደስታ ገደቤን ከደጋፊ ጋር በደስታ ገልጬ ነው መውጣው። ስሸነፍም ደግሞ አምነሽ መቀበል መቻል አለብሽ እና የተለየ ስሜታዊ ሊያደርግ የሚችል ነገር ማሳየት የለብሽም። እኔ አላሳይም። ያው እግር ኳስ ነው። አንዳንዴ ደምሽ በሞቀ ቁጥር ስሜታዊነት ሊኖር ይችላል፣ ግን ያንን መቆጣጠር መቻል አለብሽ። እኔ በግሌ ግን ያንን ነገር ሳሸንፍም ደስታዬ በልክ ነው፣ ስሸነፍም ከተናደርኩኝ ወደ መልበሻ ክፍል ገብቼ ንዴቴን በውስጤ ነው የሚይዘው እና ያንን ነው ማድረገው። ስፖርታዊ ጨዋነት እንዲሰፍን ለማድረግ ከሚጠቀምባቸው ስልቶች አንዱ ቀድሞውኑ
የዳኞች ውሳኔዎችን ማክበር አስፈላጊ እንደሆነ ተመልካች ወይም ህዝብ መከበር እንዳለበት ቀድሞ ማዘጋጀት ከሁሉም በላይ ደግሞ ተጫዋቾች በጨዋታው ከገቡ በኋላ ጨዋታው ማሸነፍ የሚችሉበትን መንገድ ብቻ እንዲከተሉ እና ስለ ጨዋታው ብቻ እንዲያስቡ ማድረግ ያስፈልጋል። ከሁሉም በላይ ደግሞ በውድድር ጊዜ የሚያጋጥሙ ነገሮችን ተቋቁሞ ስሜትን ተቆጣጥሮ ቡድንን መምራት ሌላው አሰልጣኙ ሊከተለው የሚገባው ስልት ነው ብዬ ነው የማስበው። መጀመሪያ እስካሁን በተጫወኩበት ክለቦች ውስጥ ቀድሜ የሚነገርሽ ኮድ ኦፍ ኮንዳክት አለ ማለት ይሰጥሽ መተዳደሪያ ደንብ አለና ያንን የጣሰ ነገር ስለማታሳይ እኔ ባለውበት ክለብ ውስጥ እስካሁን ምንም የዲሲፕሊን ይሄን የተጋነነ ነገር የለም። እና ከተቃራኒ ቡድን ጋር በመሆን ደግሞ አንዳንዴ የሚዘጋጁ እንትኖች አሉ። ለምሳሌ የየቲሙ ካፒቴኖች አንድ ላይ ሆኖ በመነጋገር ምናምን ስፖርታዊ ጨዋነትን እንትን ለማለት በስብሰባዎች ምናምን ትነጋገሪያለሽ እንደ ካፒቴን። እሱን ነው የምናደርገው እና ያንን ተነጋግረን ስፖርታዊ ጨዋነትን ለመቅረፍ ማለት መጥፎ የሆኑ ዲሲፕሊን ከዲሲፕሊን ውጭ የሆኑ ነገሮችን ደጋፊን የሚያነሳሱ ነገሮችን ላለማድረግ እንደ ተጫዋች እርስ በርስ ስንገናኝ በናሽናል ቲም ስንገናኝ የምናወራው ነገር ነው እና ከዚህም ባሻገር በጨዋታ ወቅት በፍትሃዊ አጨዋወት በትህትናው በአክብሮቱና በሌሎች መልካም በሚባሉ ተግባራቱ የሚታወቀው የሜዳ ቴኒስ ተጫዋቹ ሮጀር ፌዴራር በስፖርታዊ ጨዋነት አርአያ ሆኖ የሚጠቀስ ነው። የስፖርታዊ ጨዋነት ተጽዕኖን በአይን አይቶ ከሚወድ ደጋፊ እንሰማለን። የረጅም ዓመታት የቅዱስ ጊዮርጊስ ክለብ የልብ ደጋፊ የሆነው ይድነቃቸው አቸን ነው ስፖርታዊ ጨዋነት በሜዳ ላይ ሁሉንም ለሚሰጡ ሁሉ ማበረታታት ነው ይላል። ለተጫዋቾች፣ ለአሰልጣኞች፣ ለዳኞችና ለተፎካካሪዎችም ጭምር ክብር ማሳየት፣ በእያንዳንዱ ጨዋታ ውስጥ የሚገባውን ሰው ጥራትና ትጋት እውቅና መስጠትም ጭምር ነው። ደጋፊዎች ብዙ ጊዜ ስፖርታዊ ጨዋነትን ሁሌም ነው ማሳየት ያለባቸው። ለምን ብትይ ስፖርቱ ራሱ ጨዋነትን ስለሚፈልግ ማለት ነው። ሜዳ ላይ ከተገባ በኋላ ደጋፊዎች ሜዳ ውስጥ በሚፈጠሩት ነገሮች ነው ራሳቸውን ሊቀይራቸው የሚችሉ አጋጣሚዎች የሚፈጠሩባቸውና ያ ደግሞ ስሜት ነው። የሰው ልጅ የራሱ የሆነ ባህሪ ያለው እዛ ባህሪው ላይ ስሜት አለ። እነዚህ ነገሮች ናቸው ደጋፊን ከስፖርታዊ ጨዋነት ውጭ ሊያደርግ የሚችሉትና ስለዚህ እነዚህን ነገሮች በተለያየ አጋጣሚ ስፖርታዊ ጨዋነቶችን እንዴት ማስተማር እንዳለብን የክለብ አመራሮች ጋር፣ የደጋፊ አስተባባሪዎች ጋር እንዲሁም ያው ከፌዴሬሽን ከስፖርት ከሚመለከታቸው የፖሊስ የጸጥታ አካል ጋር በመነጋገር ነገሮችን ለማስተካከል ይሞከራሉ። በተወሰነ መልኩ የተሳኩ ሆነው አይተናቸዋል። የደጋፊ ባህሪያት መሆን ያለባቸው ማንኛውም ስፖርት ላይ ጨዋነት ያስፈልጋል። ደጋፊዎች ብዙ ጊዜ ወደ ሜዳ የምንገበው ውጤት ፍለጋ ነው የምንገበው። በኳሱ ዓለም ደግሞ ማሸነፍ፣ መሸነፍ፣ አቻ መውጣት የኳሱ አንደኛው ሕግ ስለሆነ ከነዚህ ነገሮች አንዱ ቢከሰት እንኳን ሁሉን ነገር ችለን ስፖርቱ ወደፊት የሚራመድበትን ነገር ማመቻቸት አለብን። በብዙ ነገር ራስሽን መጠበቅ ይኖራል። እግር ኳስ ደግሞ እነዛን ነገሮች ይፈልጋል። በተለይ ራስን የመጠበቅ የኮንዲሽን ነገሮች እና እነዛ አስፈላጊዎች ናቸው። ግን ስፖርታዊ ጨዋነት የጎደለውን ድርጊት ከቡድን አጋሮች ወይም ከተፎካካሪ የሚገጥሙን ሁኔታዎች አንዳንዴ ደጋፊ ያነሳሳሻል፣ ኢሞሽናል ሊያደርግሽ ይፈልጋል፣ ሊሰድብሽ ይችላል ደጋፊ ምናምን። ያንን እኔ ካለኝም ኤክስፒሪየንስ አንጻር በትዕግስት ነው ማልፋቸው እና አጌኒስት ደግሞ የተቃራኒ ቡድን ሊሰድብሽ ይችላል ምናምን በቃ ማይሆን ወደ ማይሆን ነገሮች ሊከት ይችላል። ግን እኔ ካለኝ የረጅም ጊዜ እግር ኳስ ቆይታ አልፈዋሉ እነዛን ነገሮች አንዳንዴ ሲኒየርነትም ያ ስለሆነ ማለት ነው። ስለዚህ በዛ መንገድ ነው የማልፈው። እንደ ምሳሌ ልንገርሽ፣ ያው በእኛ ሀገር ብዙ ስላልተለመደ ያው ግድ ነው መተቻቸትም አለብን። የእንግሊዝ ፕሪሚየር ሊግ ብዙውን ኢትዮጵያውያኖች እናያለን እና ቲማቸው 4-0 እየተመራ ሰከንዶች ቀርተው ጨዋታው ምንም ጨዋታው ሊቀይር የሚችል ነገር በማይፈጠርበት በዚህ ስሜት ውስጥ ሆነው ልክ ቲማቸው እየመራ አሸናፊ እንደሆነ አድርገው ሲደግፉ የሚታዩ ደጋፊዎችን ስታይ በእነሱ ትማሪባቸዋለች። እኛም ሀገር ከተወሰነ ጊዜ በኋላ የተወሰኑ የተለመዱ ነገሮች አሉ። እነዚህ ነገሮች ብዙ ጊዜ ስተት ሆነው የሚመጡብን የናሽናል ቲም ጨዋታ ላይ ነው። አንድ ቲም እየተመራ ባለበት ሰዓት ላይ ካላበረታታሹ ሞቲቬሽን ካልፈጠርሽለት በስተቀር ውጤቱን ሊቀለብሱ አይችሉም። ተጫዋቾችም ያንን ሞቲቬሽን ይፈልጉታል። ዝምታ በሚኖርበት ሰዓት ላይ ወደ መደናገጥ ውስጥ ይገባሉና ያንን ነገር የግድ ድባቡን
ወደ አሪፍ ስሜት መቀየር የሚቻልባቸውን የተለያዩ ዝማሪዎችንና የክለብ አስተዋጽኦ ያደርጋሉ የምትያቸውን ነገሮች ሁሉ ሜዳ ላይ ማድረግ አለበት ደጋፊ። ጋዜጠኛ ሰይድ ኪያርም ይላል እንዴት እንደምንጫወት እንዴት እንደምንገናኝና ስፖርቶችን በአጠቃላይ እንዴት እንደምንመለከት የሚያሳይ ሲሆን ስፖርተኞች የሚታነጹበትና ደጋፊዎች ከጨዋታው ጋር የተገናኘ ስሜት እንዲሰማቸው አውንታዊ አካባቢን ለመፍጠር መሳሪያው ስፖርታዊ ጨዋነት ነው። ተጫዋቾች፣ አሰልጣኞች፣ ዳኞች በስፖርት ውስጥ በጣም ታዋቂ ናቸው። በብዙ ሰዎች ላይ ተጽዕኖ ማሳደር ይችላሉ። በበጎ ተጽዕኖ ማሳደር የሚችሉባቸው መንገዶች ደግሞ አሉ። በጣም ታዋቂ ስለሆኑ እያንዳንዱ የህይወት ክፍላቸው በሁሉም ሰዎች ዘንድ፣ በአዋቂውም፣ በህፃናቱም፣ በአንጋፋውም እድሜ ዘንድ በጣም በትኩረት ይታያል። ስለዚህ እያንዳንዱ የሚያደርጉት ድርጊት የዜና ማዕከል ነው፣ የዜና ርዕስ ነው። በመሆኑም የሚያደርጉት ድርጊትና የሚኖሩበት የህይወት መንገድ በሌሎች ላይ ተጽዕኖ ያሳድራል። በከፍተኛ ሁኔታ ስፖርታዊ ጨዋነትን ማስተዋወቅ ይችላሉ ማለት ነው። በዛው ልክ ተመልካቾችን ስፖርታዊ ጨዋነት ከሌለ ወደ አላስፈላጊ እንቅስቃሴ ውስጥ መከተታቸው አንዱ ምክንያት በሜዳ ላይ ያለው ስፖርታዊ ጨዋነት ችግር ነው። ስለዚህ ስፖርታዊ ጨዋነት ያለምንም ጥያቄ ከታማኝነትና መልካም ስም ጋር ከስፖርታዊ ውድድሮች ቀጥተኛ ግንኙነት አለው ብዬ አስባለሁ። ጠቅለል ባለ ምስል ስንመለከተው ስፖርታዊ ጨዋነት ማሸነፍ ወይንም መሸነፍ ብቻ እንዳልሆነ እናስታውስ። የውድድር መንፈስን መቀበል፣ ተፎካካሪዎችን ማክበርና የእያንዳንዱን የስፖርት መንፈስ ማክበር ነው። እውነተኛው የስፖርታዊ ጨዋነት መንፈስ ሁላችንም ፍታይ ጨዋታን ለመጫወት ለመከባበርና የውድድር ደስታን አብሮ ለማጣጣም ጥሩ ስፖርትን ለመመልከትም የሚያነሳሳ ነው። ስፖርታዊ ጨዋነት ከስፖርትም በላይ ነው። ስፖርታዊ ጨዋነት የሰብአዊነትና የሞራል ጉዳይ ነው። Better than moonshine, surely better than rain.